ግን ይመስለኛል ልጅቷ ለቀብር ገብታ አላስችል ብሏት ይመስለኛል የዘመረችው እንጂ ምን አይነት ድፍረት፣ ምን አይነት ሕሊና፣ ምን አይነት አመለካከት፣ ምን አይነት አሳዳጊ የበደላት ወይም ደግሞ አሳዳጊ የሌላት ሴት ናት። ዝም ብላ በቃ የማይመለከታት ቦታ ላይ ሄዳ የምትዘፍ ነው። እኔ ዘፈን ነው ብዬ የማስበው ምክንያቱም የእነሱ መዝሙር በደንብ አይታችሁት ከሆነ እኔ መዝሙር አልለውም። እውነት አንዳንድ ደግሞ የክርስትና እምነት ተከታዮች ደግሞ ከአንገታችሁ ላይ መስቀል አድርጋችሁ አይ ግጥሙ ደስ ስላለኝ ነው በቃ ትርጉሙ ምናምን ግጥሙ ደስ ስላለኝ የምትዋላችሁ የጴንጤዎች ወይም ደግሞ የካቶሊክ ቤተክርስቲያን እምነት ተከታዮች ወይም ደግሞ ጴንጤዎች የተዋህዶ መዝሙር ሰረተ መዝሙር ሰረወደድኩት ነው ብሎ አይዘምሩም። በዛው ልክ ደግሞ እኔ በጣም ብዙ ጊዜ የሚገርመኝ ነገርም ቢኖር የሙስሊም በዓል ሲሆን ብዙ ክርስቲያኖች ሸርፕ ጠምጥማችሁ እንኳን አደረሳችሁ የምትሉ አሽቃባጮች አላችሁ። የእውነት እኔ በሃይማኖቴ ደካማ ነኝ፣ ግን ሃይማኖቴ ሲነካብኝ አልወድም፣ ብሔሬ ሲነካብኝ አልወድም። ምክንያቱም እኔም እናንተ የራሳችሁ እምነት ስትወዱ ነው የሰውን የምታከብሩት። አንዳንድ ልጆች ግን የራሳቸውን እምነት የሚወዱም የሚያከብሩም አይመስለኝም። ሰላም፣ እንዴት ናችሁ? ውድ ሀገሬ ልጆች በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ሙሉዓለም ነኝ። ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። የዛሬ ቪዲዮ ግን እውነት ለመናገር እንደ ኢትዮጵያ ውስጥ ስንት አይነት ጉድ አለ፣ ስንት አይነት አመለካከት፣ ስንት አይነት ብዙ ነገር አየን። ኢትዮጵያ ውስጥ በጣም ብዙ ነገር በጣም ብዙ እና እንግዲህ ምን ለማለት ፈልጌ ነው ጋይስ፣ ይቺ ፎቶ ላይ የምትመለከቷት ልጅ የተዋህዶ ቤተ ክርስቲያን ውስጥ ገብታ በጴንጤ መዝሙር ስትዘምር ብዙዎቻችሁ አይታችኋታል። እና አሁን ይቺ ልጅ እርግጠኛ ነኝ ፍርድ ወይም ደግሞ ቅጣት አይሰጣትም፣ ግን ብዙዎቻችሁ ሸር እያደረጋችኋት ነው፣ ብዙዎቻችሁ ደግሞ እያንሸራሸራችሁት ነው። ኦኬ፣ ደስ ይላል። አንዳንድ ጊዜ የሆነ ነገር ሲመጣ ለምን ተነካ፣ ለምን እንደዚህ ድፍረት ከየት አመጡት ብላችሁ ሼር የምታደርጉት ነገር የምትናገሩት ድምፅ የምትሆኑት ነገር አለ እና ኦኬ። ግን በጣም ከሚገርመኝ በተለይ የአማራ ልጆች የተዋህዶ እምነት ተከታዮች በሙሉ ማርያም ነው ብላችሁ የሆነ ነገር ሀፕን ያደርግና ልክ ያ ነገር 3 ቀን 4 ቀን ነው ወይ ሸር የምታደርጉት ወይ ድምጥ የምትሆኑት፣ እስከ መጨረሻው አትሄዱ። እንዲሁም ደግሞ የአማራ ልጆች በጣም ብዙዎቹ ታፍነው እስካሁን ድረስ ፍትህ አላገኙም። 1-2 ቀን አጨበጨባችሁ በዛው ጠፋችሁ። በእርግጥ ሃይማኖትና ብሄር ወይም ፖለቲካ እኩል አይደለም። ፖለቲካ የግል ነው፣ የብቻው ጉዳይ ነው። ክርስትና እምነት ደግሞ ለብቻው ነው። ምክንያቱም እዚህ ጋር ፖለቲካና ክርስትና እኩል አይሄድም። በእርግጥ አሁን እኔ የትኛው ይበልጣል እያልኩ አይደለም። እኔ ሃይማኖቴን የሚበልጥብኝ ግን በጣም ከሚገርመኝ አንዱ እስከ መጨረሻው መሄድ አለባችሁ። የእውነት ነው ምላችሁ፣ ይችን ልጅ እኔ ባገኛት በድንጋይ ነበር ምላት። የእውነት ነው ምላችሁ፣ በጣም ነው የምታናደው፣ በጣም ነው የምታሳዝነው። የእውነት ለመናገር ሁልጊዜም ሁሉም ነገር የሆነ ሁሉም ነገር እንትን አለው፣ የሆነ ለከት አለው፣ ገደብ አለው። ገና ለገና ኢትዮጵያ ውስጥ ህግ የለም እናውቃለን። ህግም የለም ኢትዮጵያ ውስጥ፣ ምንም ፍርድ የለም ኢትዮጵያ ውስጥ፣ ምንም ነገር የለም። በተለይ አብይ ከመጣ ስንት ቤተክርስቲያን ተቃጥሯል፣ ስንት የእምነት አባቶች፣ ስንት ማርያም ነው የምላቸው። አንዳንድ ጊዜ ሳስበው ራሱ እንባዬ ይመጣል። በጣም ብዙ አባቶች፣ በጣም ብዙ ቤተክርስቲያን ውስጥ ከዚህ በፊት ራሱ ባለፈው አንድ አባት በድንጋይ ተመተው የሞቱ አባት አሉ። በቅርብ ቤተክርስቲያን ጠባቂ ናቸው። ግን እንደውም ብዙ ልጆች አባታችን ነው ምናምን እያሉ ከእሳቸው ጋር እሳቸው ነበር የሚያስተምራቸው እና እሳቸው አሁን በድንጋይ ተወግሮ ነው የሞቱት። ሌሊት ቅዳሴ ሄደው ሲመጡ አሁን የእሳቸው ፍርድ የለም። ለምን 2 ሳምንት ወይ 2 ቀን የሆነ ሼር እናደርጋለን፣ ቪዲዮ እንሰራለን፣ ምን እንላለን፣ ከተጣጥ ነው የምንለው በቃ
ايه ነው በቃ የተዋህዶ ልጆች እባካችሁ እኔ አንዳንድ ጊዜ በጣም ይገርመኛል ለምንድን ነው እኛ አሁን ሙስሊሞችን እያቸው ሙስሊሞችን ብታዩ መስጊዳቸው ሲነካባቸው ሲደፈርባቸው ዝም አይሉም እስከ መጨረሻው ፍትህ እስከሚያገኙ ወይም ደግሞ ማን የደፈረው ሰው መስጊዳቸውን የነካ ሰው አይተው ዝም አይሉም እስከ መጨረሻው ፍቅድ ፍትህ እስከሚያገኙ ድረስ ዝም አይሉም ይሄዳሉ በጣም በጣም ማለት ነው ሃይማኖታቸውን ይወዳሉ እኔ በጣም ነው እኔ የማደንቃቸው በጣም ነው የምወዳቸው እውነት ለመናገር እኔ ከክርስትና ቀጥቆ እኔ ሙስሊሞችን እወዳለሁ ሙስሊሞች ጓደኞች አሉ ይሄ ደግሞ ወሎዬ ነኝ ወሎ ደግሞ ታውቃላችሁ ነገር ግን ቁርአናቸውን ራሱ በእጃቸው ይዘው ራሱ ምን ቢፈጠር መሬት ላይ አያስቀምጡም ምን እንኳን ውሻ እንኳን መጥቶ ቢነክሳቸው መሬት ላይ አያስቀምጡም። እሱን ተውትና የሚሰግዱበት ይሄ የሶራት ምንጻፍ አለ አይደለ? ይቅርታ ለቃሉ ሶራት የሚሰግዱበት ምን ነበር የሚባለው? ብቻ የሆነ እንደ ምንጣፍ ያለነች ነች። እሷን ራሱ በስነ ስርዓት ነው የሚያስቀምጡት። እንዲነካባቸውም አይፈልጉም። በጣም ነው የሚያጠቡት። ይሄ ማለት የተዋህዶ ልጆች ደግሞ እንትናችሁ ደካማ ናችሁ እያልኩ አይደለም። እስከ ጥጋት ሄዱ በቃ። አሁን ይች ልጅ እንግዲህ ቤተክርስቲያን ገብታ ነው እንግዲህ በዘፈን ዘፈን ነው የምለው እኔ ጴንጤዎች እኔ አንዳንድ ጊዜ ዘፈን ሲያምራቸው መሰለኝ ወይም ንግግር ሲያስጠላቸው መሰለኝ ወደ መዝሙር እያሉ ወደ ጴንጤነት እየሄዱ ክርስቲያኖች ምኖቹ ከዘፋኝም ወደ ጴንጤ እየሄዱ ያው ተቃለች የጴንጤ ዘፈን ዘፈን በሉት በቃ ዘፈን በሉት። አንዳንድ ደግሞ የክርስትና እምነት ተከታዮች አላችሁ ልክ የሆነ ነገር የሆነ መዝሙር አዲስ ሲከፈት በእሱ የምትዘምሯላችሁ አንገታችሁ ላይ መስቀል አድርጋችሁ የሆነ የምትዘምሩት የምታደርጉት ነገር ምናምን በቃ የምታሳዩት አክት ይገርመኛል። ለምንድን ነው ስትባሉ፣ አይ እኔ እኮ ምንትኑ ይሄ ምንድን ነው ስሙ ይሄ መዝሙሩ ደስ ስላለ ነው ግጥሙ ደስ ስላለ እኔ ብሞት ማለት ነው ብሞት አንድ ቀን ተሳስቼ አላውቅም። በሌላ ነገር ተሳስቼ አውቅ ይሆናል። ተሳስቼ ሰው ተናግሬ ሰው ሆኖ ስህተት የማይሳሳት ሰው አለ ብዬ አላምንም። ሁላችንም ስህተት እንሰራለን። ግን አንድ ቀን ተሳስቼ በጴንጤ መዝሙር እኔ እንትን ብዬ አላውቅም። መዝሙር ቪዲዮ አቀናብሬ አላውቅም። የክርስትና እምነት ተከታይ ሆናችሁ በጴንጤ መዝሙር የምታቀናብሩ የምታሽቃብጡ፣ ቋንቋው ደስ ሰላለ፣ ድምጡ ደስ ሰላለ፣ ኦኬ ግጥም ግጠሟ ታዲያ ግጥሙ ደስ ካላችሁ በራሳችሁ ግጥም እኔ አሁን ስለራሴ ግጥም ጣፊ ቢሉ እጽፋለሁ። የሆነ ፎቶ እኮ ስትፖስቱ ይመጣላችኋል። ያን ፎቶ መቼ ነው የተነሳችሁ? ያ ፎቶ ስትነሱ እየሳቃችሁ ከሆነ ወይም ከፍቷችሁ ከሆነ በጣም ብዙ ግጥም እኮ ዝም ብላችሁ ስትጽፉ እኮ የሆነ ጽሑፍ እየጣፋችሁ ከሳታስቡ ግጥም ትገጥማላችሁ። እንደዛ ማድረግ ትችላላችሁ። የግድ የጴንጤ መዝሙር የጴንጤ ግጥም አያስፈልጋችሁም። በጣም ብዙዎቹ አላችሁ። በዛው ልክ ደግሞ እኛ እኮ በጣም ነው የምናሽቀብጠው። በዛው ልክ ደግሞ ልክ የሙስሊም በዓል ሲሆን የእኛ ክርስቲያኖች ሸርፍ ጠምጥመው ማለት ነው እንኳን አደረሳችሁ ምናምን የምታሽቀብጡ ማለት ነው። እስኪ አንድ ቀን ጴንጤ ማለት ሙስሊሞች ነጠላ ለብሰው እንኳን አደረሳችሁ ብለው ያውቃሉ? አያውቁም። ምናልባት ፖለቲካ ውስጥ ያሉ የእምነት አባቶች ፖለቲካ ውስጥ ያሉ የእምነት አባቶች ይጽፉ ይችላሉ ሚዲያ ላይ እንጂ እንደኛ ነጠላ ለብሰው ቤተ ክርስቲያን ሄደው እንኳን አደረሳችሁ አይሉም። የእኛዎቹ ግን በጣም ነው የምታሽቃብጡት። በጣም የእውነት ነው የምላችሁ። አስቡት፣ ጴንጤ መዝሙር ትዘምራላችሁ፣ የሙስሊም በዓል ሲሆን እንኳን አደረሳችሁ ብላችሁ ኦኬ በሉ እኮ ነው ማለት እኮ ችግር የለውም። ግን ሸርፕ ለብሳችሁ ጠምጥማችሁ ምናምን የምታሽቃብጡት ነገር በጣም ነው የሚያናደኝ። ለመሰራችሁ ይህን የምናገረው እኔም የክርስትና እምነት ተከታይ ስለሆንኩኝ ለራሴን ሀሳብ ሸን ለማድረግ ነው። እና እባካችሁ የምናደርገውን ነገር እንወቅ። ራሳችንን የምናስከብረው ራሳችንን። ስለዚህ ይቺ ልጅ ማለት ነው ይቺ ልጅ ግን እስከ መጨረሻው ፍትህ እንድታገኝ ማን ነው የሆነ መፍትሄ እንዲገኝ ወይም ደግሞ የሆነ ፍርዱ እንድታገኝ እኔ እፈልጋለሁ። ምክንያቱም ይች ልጅ ነገ ጧት እዛ ውስጥ ቤተክርስቲያን ግቢ ውስጥ ከዘመረች ነገ ጧት አስቡ ምን እንደሚፈጠር። ይሄ ማለት ህግ የለም ብላ ሰው የምታስብ ነው። ህግ የለም፣ ሰው የለም፣ መንግስት የለም፣ ምን ባደግ ምን አገባኝ ብላ ነው ይሄን ነገር እያደረገች ያለችው።
ስለዚህ ብዙ የተዋህዶ ልጆች አላችሁ አሁንም ሸር እያደረጋችሁ ነው፣ ግን ለአንድ ቀን ለሁለት ቀን ነው። እንደው እግዚአብሔር ይመስገን ይች ልጅ ፍቅድ ካልንሽ ድጋሚ ቪዲዮ እሰራለሁ በዚች ልጅ ማለት ነው። ግን የለም እስከ ወዳኛው ድረስ ሂዳችሁ ፍቅድ እንዲሰጣት ካልተሻገር ደግሞ እርግጠኛ ነኝ አድራሻዋ ታውቋል፣ የት እንዳለች ታውቋል፣ የሰፈር እንደሆነች ስራዋ ምን እንደሆነ ታውቋል። ደስ የሚለው ነገር እሷን ያለችበት ድረስ ሂዳችሁ እንዳትሞት እንዳትድን አድርጋችሁ መግረፍ አለባችሁ። በቃ ቅር የሆነ ኃይለኛ ቅጣት። በቃ የእውነት ነው የምላችሁ። እኔ በጣም ነው የተናደርኩት የመጨረሻ። ለምን የክርስትና እምነት ቦታ ለምን የአማራ ልጅ በቃ ብዙ ጊዜ ስቃይ የሚደርስበት የአማራ ልጅ እና የክርስትና እምነት ተቋም ነው እየተቃጠረ ያለው። ሰዎች እየሞቱ ያሉ አባቶች፣ ህጻናት፣ ዘማሪያን ብዙ ሰው እየሞተ ያለው የተዋህዶ ልጅ እና አማራ ብቻ ነው። እናም ጋይስ እንደው ፈጣሪ እንደው የሚያደርጉትን አያውቁም እና ይቅር በላቸው፣ ልቦና ይስጣቸው። ይች ልጅ እርግጠኛ ነኝ ሃይማኖቴን እወዳለሁ ልትትሆናች። ግን ሃይማኖትን የሚወድ ሰው የሰው ሃይማኖት ያከብራል። እና ጋይስ ይሄን ለማለት ነው። የእውነት ለመናገር በጣም ነው ያሳዘነኝ የሚፈጠረው ነገር፣ የምታዩት ነገር ምናምን ኢትዮጵያ ውስጥ ብቻ ይከብዳል። ለማንኛውም ሰላም ለሀገራችን፣ ሰላም ለኢትዮጵያ። ለቻናሪ አዲስ ከሆናችሁ ሰብስክራይብ አድርጉኝ። ያው በዚህ ቻናሪ ሀሳቤን ምናምን ሼር ነው የማደርግበት። እንደዚህ ነገር ሳይ የራሴንም ሀሳብ የራሴንም ኮሜንት አስቀምጣለሁኝ። ከዛ ውጭ እኔ ሌላ ፈረጠው ቆረጠው የምር ልጅ አይደለሁኝም። አበረታቱኝ፣ ላይክ ሰብስክራይብ ሼር በማድረግ አብራችሁኝ ሁኑ። አመሰግናለሁ።